ሰላም እንዴት ናችሁ? የቻናላችን ቤተሰቦች ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን የማሳያችሁ ከክሪፕቶ ከረንሲዎች ውስጥ አንዱ የሆነው TRX አለ። ስለዚህ ይሄን TRX ያለምንም ከባድ ስራ ማለትም ከባድ ታስኮችን ማጠናቀቅ ሳያስፈልገን በየራሳቱ የገባን የሰራነውን ገንዘብ ወደ አካውንታችን ኢንስታንትሊ የምናስልክበት በጣም አሪፍ ዌብሳይት አለ። እዚህ ዌብሳይት ላይ ገንዘብ ለመስራት ሁለት አይነት መንገድ አለ። በጣም ቀላል ናቸው ሁለቱም መንገድ። ስለዚህ እነዛን ተጠቅመን ገንዘብ ሰርተን ወደ አካውንታችን ኢንስታንትሊ ማስላክ እንችላለን ማለት ነው። ስለዚህ ከነ ፕሩፉ የማሳያችሁናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እያንዳንዱ ስቴፕ እንዳያመልጣችሁ ማለት ነው። ወደዛ ከማለፋችን በፊት ግን ይሄን ቪዲዮ ላይክ ማድረግ በፍጹም እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ደወሉን በመጫን የመኒ ኦንላይን ቪዲዮዎች ከክሪፕቶ ከረንሲ ጋር ከፔፓል የተለያዩ መንገዶችን ተጠቅመን የምንሰራበትን መንገድ አሳያችኋለሁ ገንዘብ ማለት ነው። ስለዚህ ሰብስክራይብ ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ የምንሄደው የዌብሳይቱን ሊንክ ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ልክ ከስር ያለውን ሊንክ ስትጫኑ ቀጥታ ወደዚህኛው ሳይት ነው የሚወስዳችሁ ማለት ነው። ሳይቱ ይሄን ይመስላል። እዚህኛው ሳይት ላይ ሬጂስተር አድርገን ነው የምንሰራው። ሬጂስተር ለማድረግ መጀመሪያ ሞባይል ነምበር ይጠይቀናል። ስለዚህ ስልክ ቁጥራችሁን ታስገባላችሁ። ቬሪፊኬሽን ስለማይጠይቃችሁ ችግር የለውም። ሎጊን ፓስወርድ እና ሴኩሪቲ ፓስወርድ የሚል አለ። ሎጊን ፓስወርድ እና ሴኩሪቲ ፓስወርድ ታስገባላችሁ። ተመሳሳይ ቢሆን አሪፍ ነው፣ ሌላ ጊዜ እንዳትረሱት። ኢንቫይት ኮድ እዚህ ጋር ሊንኩን ስትጫኑ ተሞልቶ ስለምታገኙት ችግር የለውም። አታች የሚለው ላይ ደግሞ እዚህ ጋር ካፕቻ ይታያችኋል። ይሄን ካፕቻ ከጎኑ ትሞላላችሁ። ምናልባት ይሄኛው ካፕቻ ልታይ ካላችሁ አንዴ ካፕቻውን ነካ ስታደርጉ ወደ ሌላ ካፕቻ ቼንጅ ያደርግላችኋል እንደምታዩት ማለት ነው። ስለዚህ ያልታያችሁ ካለ እንደዚህ ቼንጅ ያደርጋችሁ ትሞላላችሁ። ሙሉ ኢንፎርሜሽን ከሞላችሁ በኋላ እዚህ ጋር ሳይን አፕ የሚል አለ። ስለዚህ በቀላሉ ሳይን አፕ የሚለውን በተን ስትጫኑ ሳይን አፕ ያደርግላችኋል። እኔ ጊዜ እንዳይፈጅብኝ ሳይን አፕ አድርጌ እመለሳለሁ ማለት ነው። ልክ ሳይን አፕ ስታደርጉም እንደዚህ ይመጣላችሁ። ከስር ክሎዝ የሚል አለ። ክሎዝ እንለዋለን። ዌብሳይቱ ይሄን ይመስላል። የኔ ሊንክ ተጠቅማችሁ ሬጂስተር ስላደረጋችሁ ቶታል ባላንሳችሁ ላይ ወደ 8000 TRX እንደ ቦነስ ታገኛላችሁ ማለት ነው። እቺ ቦነስ ናት የናንተን ክላውድ ማይኒንግ አንቀሳቀሳ ገንዘብ እንድትሰሩ የሚያታረግላችሁ ማለት ነው። ዌብሳይቱ ኢንተርፌሱ ይሄን ይመስላል። ዲፖዚት፣ ዊዝድሮ፣ ሼር ምናምን ነገር የሚል አለ። እንዲሁም ደግሞ ዋሌት ባላንሳችሁ ላይ ያለው ባላንስ 8000 TRX ነው። 8000 ማለት ደግሞ ወደ $551 ፍሪ እንደ ቦነስ ታገኛላችሁ። ፕሮሞሽናል አካውንት አለ ማለት ነው። እና ወደ ላይ ያደረጋችሁ አንዳንድ ነገሮችን ማመብ ትችላላችሁ ከፓርትነርሺፓቸው ምናምን ነገር ማለት ነው። ስለ ዌብሳይቱ አሰራር ለማየት እዚህ ጋር የደወል ምልክት አለ። የደወል ምልክቷን አንዴ እንጫናለን። የዛኔ ሌተስት አናውንስመንት ሚል ይመጣላችኋል። እሱን አንዴ እንጫናለን። የዛኔ የዌብሳይቱን አሰራር ሙሉ ነገር ያሳያችኋል። ለምሳሌ እዚህ ዌብሳይት ላይ ገንዘብ ለመስራት ከቅድሙ ባላንስ ተጨማሪ ዲፖዚት ማድረግ አለባችሁ። ዲፖዚት ስታደርጉ ከ5 TRX ጀምሮ ስታደርጉ 3% ዴሊ ዊዝድሮዋል ታገኛላችሁ ማለት ነው። ከ200 ያለ እስከ 10% እስከ 15% አኩሙሌሽን አለ ማለት ነው። በእነዚህ ሬት መሰረት እናንተ ባስገባችሁ ልክ ዲፖዚት ያደረጋችሁት ባላንስ ላይ በፐርሰንት ትቀበላላችሁ ማለት ነው። ሁለተኛው ሜትድ ደግሞ ምንድነው? ጓደኞቻችሁን ትጋብዛላችሁ ማለትም የፕሮሞሽናል አካውንት አለ። እዚህ ፕሮሞሽናል አካውንት ላይ ሌቭል 1 ላይ ያሉ ሰዎች 11%፣ ሌቭል 2 ላይ 7% እያለ በፕሮሞሽናል አካውንታችሁ ይሄን ያህል ባላንስ መስራት ትችላላችሁ ማለት ነው። ሁለት አይነት አሰራር ነው ያላቸው። እዚህ ጋር ትሬዲንግ ሚል አለ። ትሬዲንግ ሚለው አንዴ ስንጫን በየቀኑ ወደ 6% ሪሲቭ እናደርግበት ይመጣል። አሁን እኛ አዲስ ስለሆነን አያመጣልንም። ለምሳሌ ለኔም ያመጣልኝ ነገ ነው እና በየቀኑ 6% ወደዚህኛው ዌብሳይት ላይ አድ እናደርጋለን ወደ ክላውድ ማይኒንጋችን ማለት ነው። ጀስት ሪሲቭ ስናደርግ እዚህ ጋር ሆም ሚለው ላይ 8000 TRX የነበረው እያደገ ይመጣል ማለት ነው። እዚህ ጋር ደግሞ ኢንቨስት ሚል አለ። ኢንቨስት ሚለው ላይ የተለያዩ ፕሮዳክት ሊስቶች አሉ በተለያዩ ሳይክል ሬት ማለት ነው። ለምሳሌ ለአንድ ቀን የሚመለስ 12% ዴሊ ሬት አለ። ለምሳሌ እሱን ብትጫኑ ለምሳሌ ያስገባችሁት 100 TRX ከሆነ የ100 TRX 12% 12 TRX ነው። ስለዚህ 12 TRX ይዛችሁ አጠቃላይ ወደ 112 TRX ታወጣላችሁ እንደማለት ነው። ግን ይሄን እንድትጠቀሙ አልመክራችሁም። እዚህ ጋር ሼር ሚል አለ። ሼር የሚለው ላይ ደግሞ የናንተን ኢንቫይት ሊንክ ያመጣላችኋል። ይሄም ደግሞ ጓደኞቻ መጋበዝ ከፈለጋችሁ ማለትም ቅድም 11%፣ 7% እና 4% አይተናል። በዛ መሰረት ጓደኞቻችሁን ጋብዛችሁ ከነሱ ፕሮሞሽናል አካውንታችሁ ላይ እንዲገባ ከፈለጋችሁ እዚህ ጋር ሊንክ አለ። ሊንኩን ኮፒ ሊንክ ሚል አለ። እሱን ትጫኑና ጓደኞቻችሁን ጋብዛችሁ ማጠራቀም ትችላላችሁ። መጨረሻ ላይ ማይን የሚል አለ። ማይን የሚለው ላይ የሚያሳያችሁ ቶታል ባላንስ፣ ዲፖዚት፣ ዊዝድሮ ያሳያችኋል። እንዲሁም ደግሞ ዲፖዚት ያደረጋችሁት ባላንስ እዚህ ጋር ይቀመጥላችኋል። እኔ ምንም ስላላስገባው 0 ነው የሚለው። ወደ ላይ ስናደርግ ደግሞ ቲም የሚል አለ። ቲም የሚለው ላይ እናንተ ሰውን ጋብዛችሁ በእናንተ ሌቭል ወይም ደግሞ በጓደኞቻችሁ ያስገቡት ሌቭል መሰረት እዚህ ጋር ከያንዳንዱ ሌቭል 3 መሰረት ይቀመጥላችኋል ከኮሚሽኑ ጭምር ማለት ነው። ፕሮፊት ሊስት ሚል ደግሞ አለ። ፕሮፊት ሊስት ላይ እናንተ ዊዝድሮ ያደረጋችሁት ባላንስ፣ ሬጂስተር ስታደርጉ የተላከላችሁ ባላንስ፣ ዊዝድሮ ያደረጋችሁት እንዲሁም ደግሞ ዲፖዚት ያደረጋችሁት አማውንት ተመዝግቦ ታገኛላችሁ። ሌላኛው ትራንስፈር ቱ ቤዚክ ነው። ይሄ የሚጠቅማችሁ ደግሞ ምንድነው? ጓደኛ ጋብዛችሁ የጋበዛችሁት ጓደኛ ዲፖዚት ካደረገ የሱን ባላንስ ወደ እናንተን ባላንስ አድ ማድረግ ከፈለጋችሁ እዚህ ጋር ፕሮሞሽናል አካውንታችሁ እኔ ምንም ስላልጋባዝ 0 ነው የሚለው። ኳንቲቲ ትመርጡና ፓስወርድ መርጣችሁ ኮንፊርም ስትሉ ወደ ቤዚክ አካውንታችሁ ይተላለፍላችኋል ማለት ነው። ሌላ ነገር አይተናል። ሼር፣ ኖቲፊኬሽን አፕ ምናምን ነገር አይተናል። ስለዚህ አሁን ወደ ስራው እንግባ። ወደ ስራው ለመግባት እንደነገርኳችሁ ዲፖዚት ማድረግ አለብን። ዲፖዚት ለማድረግ እዚህ ጋር በቀላሉ ዲፖዚት ምትላለች
ትላለች ዲፖዚት ምትሉ አንዴ እንጫናለን የዛኔ ኢንቨስትመንት አማውንት እና ፋይናንሻል አማውንት ይመጣላችኋል እኛ የምንፈልገው ኢንቨስትመንት አማውንት ስለሆነ ኢንቨስትመንት አማውንት ሚለውን እንጫናለን የዛኔ የዌብሳይቱን የቲአርኤክስ አድሬስ እንደዚህ ያመጣላችኋል ከ5 ቲአርኤክስ ጀምሮ ሚኒመም ታስገባላችሁ ስለዚህ የዌብሳይቱን የቲአርኤክስ አድራሻ ኮፒ እናደርጋለን ኮፒ ካደረግን በኋላ ወደምትጠቀሙት ኤክስቼንጅ ትሄዳላችሁ እኔ የምጠቀሙት ትረስት ዋሌት ስለሆነ ወደዛ ሄዳለሁ ማለት ነው ትረስት ዋሌት ላይም ገብቻለሁ እዚህ ጋር ሪስፐንት አድሬስ ሚለው ላይ ከዛ ያመጣሁት ሊንክ እንትን አድሬስ አለ እሱን ፔስት አደርጋለሁ ማስገባት የምትፈልገው ምረጥ ይለኛል እኔ ማስገባት የምፈልገው ወደ 50 ቲአርኤክስ ነው እናንተ ከ5 ጀምሮ የፈለገ 5ም ትችላላችሁ ችግር የለውም እኔ ዝም ብዬ 50 አስገባለታለሁ ከላይ ኮንቲኒው ይላል እሱ አንዴ እንጫናለን የዛኔ እናንተ መርጣችሁ አማውንቱን መርጣችሁ ኮንቲኒው ስትሉት እንደዚህ ኮንፊርም እንድታደርጉ ያመጣላችኋል ከስር ኮንፊርም ይላል ኮንፊርም ጥሎ አንዴ እንጫናለን ማለት ነው ኮንፊርም እንዳላችሁትም ትንሽ ቆይቶ እንደምታዩት ኮምፕሊትድ ይላችኋል ወደ 50 ቲአርኤክስ ወደዚህኛው ዌብሳይት ልክለታለሁ ስለዚህ ወደ ዌብሳይቱ ከላካችሁ በኋላ አሁን ወደ ዌብሳይቱ እንመለሳለን ማለት ነው ወደ ዌብሳይቱን ተመልሰን ወዲያው የሚያደርግ ያለብን ነገር ምንድነው እዚህ ጋር ሪቻርጅ ኮምፕሊት የሚል አለ የግድ መተን ካስገባን በኋላ ሪቻርጅ ኮምፕሊት ማድረግ አለብን ለማረጋገጥ ማለት ነው ልክ ሪቻርጅ ኮምፕሊት ምትሆን ከተጫናችሁ በኋላ ትንሽ ቆይቶ በጥቂት ደቂቃ ውስጥ እዚህ ጋር የሚለው ከ5 እስከ 10 ደቂቃ ነው ከ5 እስከ 10 ደቂቃ ላይ ወደ ባላንሳችሁ ይደምራል ብላችኋል ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት ዜሮ ነው ስለዚህ ትንሽ ሪፍሬሽ ያደርኩ ጠብቃለሁ ጊዜ እንዳይፈጅብኝ ፎዝ አደርጋለሁ ማለት ነው ሲገባልኝ ድረስ እንደምታዩት በሚገባ አካውንት ላይ ደምሮልኛል ቲአርኤክስ ዲፖዚት ኢንቨስትመንት ብሎ 50 ቲአርኤክስ ደምሮልኛል ስለዚህ በሚገባ ገብቷል እንደምታዩት ቶታል ባላንስም 8000 የነበረው 8050 ሆኖልኛል ማለት ነው አሁን አስገብተናል ገንዘቡን ደግሞ ወደ አካውንታችን ማስላክ አለብን ስለዚህ ገንዘቡን ለማስላክ እዚህ ጋር ዊዝድሮል ሚላለ ዊዝድሮል ምትለው አንዴ እንጫናለን ልክ ዊዝድሮል ምትለው ከተጫነን በኋላ እንደምታዩት ዴሊ ዊዝድሮል ሊሚት ይለና 1.5 ቲአርኤክስ መደወልናል ይህ ማለት በየቀኑ እየመጣው ከዚህኛው ዌብሳይት ላይ 1.5 ቲአርኤክስ ዊዝድሮ ወደ አካውንቴ ማድረግ እችላለሁ ማለት ነው ስለዚህ ዊዝድሮ ለማድረግ እዚህ ጋር ሜን ዋሌት ሚላለ እኛ የምንጠቀመው ሜን ዋሌት ነው ምናልባት ግን የጋበዛችሁት ጓደኛ ካለ ኢንካም ዋሌት ሚለውን ትጫናላችሁ እንዲሁም ደግሞ ያስገባችሁት ፋይናንሻል ዋሌት አለ እሱን ምን ትጫኑት አሁን ሁሉም ሳላስገባው ዜሮ ነው የሚለው ነገር ግን ሜን ዋሌት ላይ አለኝ ቀደም ያስገባሁት 50 ቲአርኤክስ አለ ከሱ ለማውጣት 1.5 ቲአርኤክስ ተብለናል ስለዚህ እዚህ ጋር ዜሮ ሚለው ላይ የተፈቀደልኝ 1.5 ስለሆነ እሱን አስገባለሁ እናንተም የተፈቀደላችሁን ታስገባላችሁ እኔም እዚህ ጋር 1.5 ሞላለታለሁ ማለት ነው ከሞላው በኋላ እዚህ ጋር የቲአርኤክስ አድሬስን በቲ የሚጀምሩን 50 ይለኛል ስለዚህ ወደ ትረስት ዋሌት ሄጄ የራሴን የቲአርኤክስ አድሬስ ይዤ እመጣለሁ ማለት ነው እንደምታዩት ትረስት ዋሌት ላይ ገብቼ የራሴን አድሬስ ሪሲቭ ብዬ አድሬሽን ኮፒ አደርጋለሁ ማለት ነው ኮፒ ካደረኩ በኋላ ወደ ዌብሳይቱ እንመለሳለን ወደ ዌብሳይቱ ተመልሰንም አድሬስ የሚለው ላይ ከዛ ያመጣነውን አድሬስ ፔስት እናደርጋለን ከዛም በኋላ እዚህ ጋር ሴኩሪቲ ፓስወርድ ይጠይቃችኋል ቅድም ስትመዘገቡ ያስገባችሁት ፓስወርድ ታስገባላችሁ እኔ ማስገብቼ እመለሳለሁ እንደምታዩት ሁሉንም ኢንፎርሜሽን በሚገባ አስገብተናል ከዛ መጨረሻ ላይ እዚህ ጋር ኮንፊርም የሚላለ ባላንሳችንን ለማስላክ ኮንፊርም እንለዋለን የዛኔ ኢንስታንትሊ ወዲያው ይቀንሳል እንደምታዩት ያወጣሁት 1.5 ስላለ ከ50 ላይ 1.5 ይቀነስ 48.5 ይቀራል ስለዚህ አጠቃላይ ባላንስ 8048.5 ሆኗል እንደምታዩት ከላይ ሪሲቭድ 1.5 ቲአርኤክስ እያለኝ ነው ወደ ትረስት ዋሌት ሄጄም ማረጋገጫ ላሳያችሁ እችላለሁ እንደምታዩት 1.5 ቲአርኤክስ በሚገባ ወደ አካውንቴ ተልኳል ኮምፕሊትሊ እያለ ነው ቱዴይ ነው ዛሬ አሁን ነው የገባው ልክ ዊዝድሮ እንዳደረክ ኢንስታንትሊ ወደ አካውንት ተልኮልኛል ማለት ነው ዌብሳይቱ እንደሚሰራ በዚህ ማረጋገጥ ትችላላችሁ ዌብሳይቱ አሪፍ ነው አሁን ዊዝድሮብል ዜሮ ነው የሚለኝ ነገ በተመሳሳይ ሰዓት መጥቼ ነው ዊዝድሮ ማድረግ ያለብኝ ማለት ነው ዌብሳይቱ ይሄን ይመስላል ነገር ግን ሁሌም እንደምላችሁ ማንኛውም ዌብሳይት ላይ ዲፖዚት ከማድረጋችሁ በፊት የራሳችሁን ሪሰርች ሰርታችሁ ዲፖዚት ማድረግ አለባችሁ እኔ አሪፍ ነው ብዬ ማሰባችሁን ይዤላችሁ ቀርባለሁ እናንተም ከዛ ላይ ተመቻችሁና ያመናችሁበት ካለ ብቻ በራሳችሁ ኃላፊነት ዲፖዚት አድርጋችሁ መጠቀም ትችላላችሁ ማለት ነው እና ቲአርኤክስ የለኝም ቲአርኤክስ ኬስ ያምጣ ምትሉ ከሆነ ፍሪ እንዴት ማግኘት እንደሚቻል የሰራዋቸው ቪዲዮዎች አሉ ከዚህ በፊት ማለት ነው ስለዚህ እነዛን ቪዲዮዎች አይታችሁ ፍሪ ቲአርኤክስ መስራት ትችላላችሁ ነገር ግን አይቅርብኝ እሱ ያቆያል ምትሉ ከሆነ ደግሞ ከኔም መግዛት ትችላላችሁ በአሪፍ ዋጋ ማለት ነው ስለዚህ የኔን የቴሌግራም ዩዘር ኔም ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እዛ ላይ ሄዳችሁ ቴክስት አድርጉልኝ ዋጋውን ነግራችሁና ከተስማማችሁ እንሻሻጣለን ማለት ነው በቀጣይ አሪፍ ቪዲዮ ይዤላችሁ ቀርባለሁ በቀጣይ እስከምንገናኝ ይሄን ቪዲዮ ላይክ ማድረግ እንዳትረሱ ሰብስክራይብ ማድረግም እንዳትረሱ ይመቻችሁ አመሰግናለሁ ባይ ባይ